በጣም ያማረበት የሚል እስቲ ማዘጌ ዋው፣ ልክክን ያለቦት እርሶ በጣም ነው የሚያምሩት። አሜ ስንት አመቶት ነው? ስንት አመቶት ነው? ወደ አምቻ ልገባ ነው። ምን መሳቅ የለ ኮስተር በቅ አምሳ ስንት ልገቢ ነው? ዋናው ማመን ነው። ወደ አምሳ ልገባ በቅ ናይ፣ ከኔ ከባለቤትሽ ጋር ወጣ እንላለን። ናይ ወረድ ትያለሽ። ናይ እዚህ ጋር ኩችና ከሂ በስ ችብረሂ ከኔ ከባለቤት ያሉት ቆይታ ቃጀል ራሱ እንደርሱ አታምርም። ቃጀል ራሱ እንደርሱ አታምርም። ችግር የለውም። እንዴት ነው? በጣም አምሮብሻል። በጣም ሴክሲ ይመስለሻል። ሙሽራው ግን የታለ? ሰዓት እኮ ሄደ። የት አለ ሙሽራው? እማዬ ሙሽራው የት ሄደ? እስካሁን አልመጣማ። ሰዓቱ ረፍዷል። አሁን ሰው ቁጭ ብሎ እየጠበቀ ነው። የት አለ ሰውዬው? እንዴ ማይ ባሎት ቀርቶ ይስቃሉ እንዴ? ታደምለ ታደምለ